ዛሬ እናት ወስል አለ ምራት ወስል አለ እሱ ክብር ይሁንለት ሐዋርያ ሥራ ምዕራፍ ዛሬ 6 እና 7 ነው አብረን የምናየው መጽሐፍ ቅዱሳችንን አንዴ እናነበውና ታሪክም ስለሆነ እስጢፋኖስ መጨረሻ ላይ ከተያዘ በኋላ ሸንጎፊት ቀርቦ በሐሰት ተከሶ ያን የተናገረው ክፍል ነው እና በጣም የሚገርምም ነውና በትግስት አንድ ጊዜ እናንብበውና ከቻዬ ጋር እሷ ጥሩ ስለምታነብ ከዛ አብረን እንነጋገራለን። መጀመሪያ ከምዕራፍ 6 ላይ ሄደን ከቁጥር 8 ጀምሮ ያለውን ነው የምናነበው። እስጢፋኖስ ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበረ። የነፃ ወጪዎች ከተባለችው ምኩራብም ከቀሬናና ከእስክንድሪያም ሰዎች ከቂልቅያና ከእስያም ከነበሩት አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉ። በዚያን ጊዜ በሙሴ ላይ ከእግዚአብሔር በዚያን ጊዜ በሙሴ ላይ በእግዚአብሔር ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ሕዝቡንና ሽማግሌዎችንም ጻፎችንም አናገሩ። ቀርበውም ያዙት፣ ወደ ሸንጎ አመጡትና ይህ ሰው በዚህ በተቀደሰው ስፍራ በሕግና የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴ የሚያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋልና የሚሉ የሐሰት ምስክሮችን አቆሙ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። ሊቀ ካህናቱም ይህን ነገር እንዲህ ነውን? አሉ። እርሱም እንዲህ አለ፣ ወንድሞችና አባቶች ሆይ ስሙ። የክብርም አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና ከአገርህና ከዘመኖችህን ወጥተህ ወደማሳይህ ወደ ማንኛውም ምድር ና አለው። በዚያ ጊዜ ከከለዳውያን አገር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩባት ወደዚች አገር አወጣው። በዚችም የእግር ጫማ እንኳን የሚያህል ርስት አልሰጠውም። ነገር ግን ልጅ ሳይኖረው ለእርሱ ከእርሱም በኋላ ለዘሩ ርስት አድርጎ ይሰጠው ዘንድ ተስፋ ሰጠው። እግዚአብሔርም ዘሩ በሌላ አገር መጻተኞች እንዲሆኑ 400 ዓመት ባሪያዎች እንዲያደርጓቸው እንዲያስጨንቋቸው እንዲህ ተናገረ። ደግሞም እግዚአብሔር እንደ ባሪያዎቹ በሚገዛው ሕዝብ ላይ እኔ ፈርድባቸዋለሁ፣ ከዚህም በኋላ ይወጣሉ፣ በዚህም ስፍራ ያመልኩኛል አለ። የመገረዝን ኪዳን ሰጠው። እንዲሁም ይስሐቅ ወለደ፣ በስምንተኛውም ቀን ገረዘው። ይስሐቅም ያዕቆብም 12ቱን የአባቶችን አለቆች የአባቶችም አለቆች በዮሴፍ ቀርተው ወደ ግብፅ ሸጡት። እግዚአብሔር ከእሱ ጋር ነበረ፣ ከመከራውም ሁሉ አወጣው። በግብፅ ንጉሥ በፈርዖን ፊት ሞገስንና ጥበብን ሰጠው። በግብፅና በቤት ሁሉ ላይም የተወደደ አለቆች ሆኑ። በግብፅና በከነዓን አገር ሁሉ ራብና ብዙ ጭንቅ መጣ፣ አባቶችንም ምግብን አላገኙ። ያዕቆብም በግብፅ መኖሩ በሰማ ጊዜ በመጀመሪያ አባቶቻችንን ሰደዳቸው፣ በሁለተኛው ዮሴፍ ለወንድሞቹ ታወቀ። የዮሴፍን ትውልድ በፈርዖን ዘንድ ተገለጠ። ዮሴፍም አባቱ ያዕቆብንና 75 ደርስ የነበረውን ቤተዘመድ ሁሉ ልቆ አሰራ። ያዕቆብም ወደ ግብፅ ወረደ፣ እርሱ ሞተ። አባቶቻችንም ወደ ሴኬም አፍልሰው አብርሃም በሴኬም አባት በኤሞር ልጆች በብር በገዛው መቃብር ቀበሯቸው። እግዚአብሔርም ለአብርሃም የማልነትን የተስፋውን ዘመን ሲቀርብ ዮሴፍን የማያውቅ ሌላ ንጉሥ በግብፅ ላይ እስኪነሳ ድረስ ሕዝቡ እየጨመሩ በግብፅ በዙ። እርሱም ወገናችንን ተተንኩሎ ሕፃናትን በሕይወት እንዳይጠብቁ ወደ ውጭ ይጥሉ ዘንድ አድርጎ አባቶቻችንን አስጨነቀ። በዚያ ጊዜ ሙሴ ተወለደ፣ በእግዚአብሔር ፊት ያማረ ነበረ። በአባቱ ቤት 3 ወር አደገ። በተጣለም ጊዜ የፈርዖን ልጅ አነሳችሁ፣ ልጅም ይሆናል ዘንድ አሳደገችው። ሙሴም የግብፆችን ጥበብ ሁሉ ተማረ፣ በቃሉና በስራውም የበረታ ሆነ። ነገር ግን 40 ዓመት ሲሞላው ወንድሞቹ የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም ሲበድል አይቶ ረዳው፣ የግብፅንም ሰው መጥቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስሉ ነበር፣ እነርሱ ግን አላስተዋሉ።
በማንግስቱ እርስ በርሳቸው ሲጣሉ ያኛቸው ያስታርቃቸው ሞጆ ዘቦቹ ወይ እናንተስ ወንድማማች ናችሁ ስለምን እርስ በርሳችሁ ትበላደላላችሁ አላቸው ያም ባልንጀራው የሚበድል ግራን ተበኛ ላይ ሹምና ፈራጅ እንድትሆን የሾመን ማን ነው ወይስ ትናንትና የግብፅ ሰው እንደገደልከው ልትገድለኝ ትወዳለህን ብሎ ገፋው ሙሴም ከዚህ ነገር የተነሳ ሸሽቶ በምድያም ሀገር ነጻተኛ ሆኖ ኖረ በዚያ ሁለት ልጆችን ወለደ አርባ ዓመትም ሲሞላው የጌታ መልአክ በሲና ተራራ ምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው ሙሴም አይቶ ባየው ተደነቀ ሊመለከትም ሲቀርብ የጌታ ቃል እኔ የአባቶችህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ ብሎ ደርሱ መጣ ሙሴም ተንቀጥቅጦ ሊመለከት አልደፈረም ጌታ የቆምክበት ስፍራ የተቀደሰች ምድር ናት እና የእግርህን ጫማ አውልቅ በግብፅ ያሉትን የህዝቤን መከራ ፈጽሜ አይቼ መቃተታቸውን ሰምቼ ላድናቸው ወረዱ አሁንና ወደ ግብፅ ልክሃለው አለው ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካሉትን ይህን ሙሴ በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይህ ሰው በግብፅ ምድርና በኤርትራ ባህር በምድረ በዳ አርባ ዓመት ድንቅና ምልክት እያደረገ አወጣቸው ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደ እኔ ያለ ነቢይ ያስነሳላችኋል እርሱን ስሙት ያላቸው ሙሴ ነው ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማህበር ውስጥ የነበረው ነው ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ ለእርሱም አባቶቻችን ሊታዘዙ አልወደዱ ነገር ግን ገፉት በልባቸውም ወደ ግብፅ ተመለሰ አሮንንም በፊታችን የሚሄደው ማለት ስራልን ይህ ከግብፅ ምድር ያወጣ ሙሴ ምን እንደሆነ አናውቅምና አሉት በዚያም ወራት ጥጃ አደረጉ ለጣዖታትም መስዋዕትን አቀረቡ በእጃቸው ስራ ደስ አላቸው እግዚአብሔር ግን ዘወር አለ የሰማይንም ጭፍራ ያመልኩ ዘንድ አሳልፎ ሰጣቸው ለነቢያትም መጽሐፍ እናንተ የእስራኤል ቤት አርባ ዓመት በምድረ በዳ የታረደውን ከብትና መስዋዕትን አቀረባችሁልኝ ትሰግዱላቸው ዘንድ የሰራኋቸውን ምስሎች እነሱንም የሞሎክን ድንኳንና ሬፉንን የሚሉትን የአምላካችሁን ኮከብ አነሳችሁ እኔም ከባቢሎን ወዲያ አሰዳችኋለሁ ተብሎ እንዲህ ተጽፏል እንዳየው ምስል አድርጎ ይሰራት ዘንድ ሙሴ ተናግሮ እንዳዘዘው የምስክር ድንኳን ከአባቶቻችን ዘንድ በምድረ በዳ ነበረች አባቶቻችንም ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን ሀገር በያዙት ጊዜ ከኢያሱ ጋር አገባት እስከ ዳዊት ዘመንም ድረስ ኖረች እርሱ በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ ነገር ግን ሰለሞን ቤት ሰራለት ነገር ግን ነቢዩ ሰማይ ዙፋን ነው ምድርም የእግሬ መረገጫ ናት ለእኔ ምን አይነት ቤት ትሰሩልኛላችሁ ይላል ጌታ ወይስ የማርፍበት ስፍራ ምንድን ነው ይህስ ሁሉ እጄ የሰራችሁ አይደለምን እንዳለ ልዑል የሰው ልጅ በሰራችሁ አይሆንም እናንተ አርገተ ደንዳኖች ልባችሁ ጆሯችሁም ያልተገረዘ እናንተ ሁል ጊዜ መንፈስ ቅዱስን ትቃወማላችሁ አባቶቻችሁ እንደተቃወሙት እናንተ ደግሞ ከነቢያትስ አባቶቻችሁ ያላሳደጉት ማንን ነው የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው በመልአክ ስርዓት ህግን ተቀብላችሁ ያልተቀበላችሁት እናንተ አሁን እርሱ አሳልፋችሁ ሰጣችሁት ገደላችሁትም ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ ጥርሳቸውንም አፋጩበት መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስንም በቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ በታላቅ ድምፅም እየጮሁ ጆሯቸውን ደፈኑ አንድ ልብ ሆነው ወደ እርሱ ሮጡ ከከተማ ሙሉ ጨውጥተው ወገሩት ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩት እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወጉት ነበር ተንበርክኮ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ይህንን ብሎ አንቀላፋ ሳውልም በእርሱ መገደል ተስማምቶ ነበር እግዚአብሔር ይባርክሽ። አጭር ጸሎት እንጸልይ። አባት ሆይ እናመሰግናለን፣ ምሕረትህ ብዙ ነው። የሰው ልጅ በዘመናት መሃል ተሸክመሃል፣ አብረኸው ተጉዘሃል። ብዙም እምብዛም ያንተ ነገር የሚገባን የሰው ልጅ ባንሆንም በትዕግስት ታላቅነት ህዝብህን መርተሃል።
ጌታ ሆይ ስለዚህ ታላቅ ትግስትህና ምህረትህ እናመሰግናለን። አሁንም ደግሞ በዚህ በዘመን መጨረሻ ያለንኛ እንደቀደሙት ባንተ ላይ እንዳመጹት እንዳባቶቻችን እንዳንሆን ልባችንን ለመንገድህ ፈቃዳችንን ለፈቃድህ አድርግልን። አቤቱ ያንተ ሐሳብ በሰማይ ያለው በእኛም በልባችን እንዲገኝ በመካከላችንም እናጸድቃት እንድትሆን ጸጋ ይብዛልን። አሁንም በቃል እውነት ተናገረን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንዲሁም ብለን እንዳናልፈው ብዬ ነው ብናነበው ጥሩ ነው ብዬ ነው። እና የሚገርምም ነው የመጨረሻው በሰማታትነቱ ሰዓት የተናገረውን ቃል ነው ምናየው። ስጢፋኖስን እንደተመለከትነው ባለፈው ጊዜ እንዴት እንደተመረጠ አይተናል። በመካከላቸው ከነበረው የምግብ ማስተንግዶ ካለው ችግር አንጻር ነበር ስጢፋኖስ የተመረጠው። ያመረጡበትን ግን መስፈርት ተነጋግረን ነበረ አይደለ? መስፈርቱ መሆን ያለበት የእግዚአብሔር ቤት መስፈርት የእግዚአብሔር ቃል ብቃት ያለው መንፈሱ አብሮት ያለ ጌታን የሚወድ አይደለ? የጌታን ለመሆን የሚወድ በምስክርነት በህይወት ያየ ነው እንጂ የላይ መስፈርት የቤቱ የለውም ስንባባል ነበረ። እና ጥንቃቄ ያስፈልጋል። ሲመርጧቸው የመረጧቸው የሚገርም ነው እውነትም። ይኸው እስጢፋኖስ አይገርማችሁም? አሁን እኮ ለምግብ መስተንግዶ የተመረጠው ሰው ነው ይሄንን የሚናገረው። በደንብ ገብቶታል። የእግዚአብሔርን ዓላማ ነው የገባው። ይገርማችኋል። የጥሪው ዓላማ ነው የገባው። የክርስቶስ ሞት ዓላማ ነው የገባው። የጌታ ብቻ አይደለም ደግሞ የገባው፣ ሰው በምድር እንዴት የእግዚአብሔርን ምን እያደረገውም እንደነበር ገብቶታል። ሁለት ነገር ነው እንደዚህ ስጨምቀው ስብከቱን ያየሁት። አንደኛ እግዚአብሔር ራሱ ለሰው የሚፈልገው ሰውን የሚፈልግበት፣ ሰው ደግሞ ከእግዚአብሔር ጋር የሚፈልግበት ሁለቱ የተጋጩ ነገሮች እናያለና፣ እንደውም በጣም ስጸልይ ነበር እግዚአብሔር እርዳን እባክህ፣ በቃ እርዳን። ምክንያቱም ምድር ከሰማይ እንደሚርቅ እንዲሁ ሀሳቤ ከሀሳባችሁ ይርቃል አለ እግዚአብሔር። እና የእግዚአብሔርን ለማወቅ መንፈሳዊ አይን ይፈልጋል፣ መንፈሳዊ ልብ ይፈልጋል። አሁን በጣም የሚገርመው የሰው ልጅ ሁሌ ለካ እግዚአብሔርን ሲቃወም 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 የሚሄድ ነው ፍጥረቱ። በጣም ነው የሚደንቀው። ምክንያቱም እስጢፋኖስ የጀመረው ከአብርሃም ነው። ከአብርሃም ስቦ ሲጀምር አብርሃም ማለት የኪዳኑ አይደል፣ የኪዳን ልጆች ነን ያሉበት እስራኤል ሕዝብ ራሱ ኢየሱስን ሊያመጣበት ላለው ዓላማ የመጀመሪያውን ሲጠራ ከኡር የጠራው አብርሃምን ነው። ገብቶታል። አብርሃም የእምነት ሰው ብሎ እስጢፋኖስ ሊያቆም አይችልም። አብርሃምን እግዚአብሔር እንዲህ አረገለት ብሎ ሊያቆመው አልቻለም። ገብቶታል። አብርሃም ሲጠራ ኢየሱስ ሊመጣ እንደሆነ፣ መሲሁ ሊመጣ እንደሆነ ገብቶታል። ስለዚህ ከእግዚአብሔር ዓላማ ጋር ነው የጀመረው እስጢፋኖስ። አብርሃም ተጠራ አለ። አብርሃም አንድ አይደል? አብርሃም አንድ ሆነና ለእግዚአብሔር ልቡ ሻለውና አብርሃም በቃ የእምነት አባት ተብሎ የእግዚአብሔር ሰው ተብሎ ታሪኩ አለቀ። እንደ እግዚአብሔር መንገድ የተቻለውን በድካሙም እግዚአብሔር ደግሞ እየቆመ በሕይወት መፈተኑም እያጽናናው እግዚአብሔር አብሮት ቆመና ይስሐቅ የሚባል ሰው መጣ ይላል። አሁን አመፀ አይለንም አብርሃምን፣ ግን በሆነ ቦታ ላይ ደከመ ቢለንም ታሪኩ ብዙ ነው። እግዚአብሔር ግን አብሮት ነበረ ይላል። አያችሁ፣ ሰው እግዚአብሔር ጋር ሲመጣ በቃ ድካሙን እያገዘ እንጂ በጣም የሚገርም አምላክ ነው። እግዚአብሔር እጃችን ውስጥ ሊገባ አይችልም። እግዚአብሔር በእውቀታችን ውስጥ ገብቶ ልንይዘው አንችልም። እግዚአብሔር በጣም ትልቅ አምላክ ነው። ትልቅና ኃያል አምላክ ነው። ክብር ለስሙ ይሁን። ስለዚህ አብርሃም እንኳን ያ የእምነት ሰው እሺ ብሎ ታዞ የት እንደሚሄድ ሳያቅ፣ አይገርማችሁ? አሁን እንደው ተነስተ ውጣ፣ የት ስታ አይነገርህም፣ አይታወቅም፣ አንተ ብቻ ውጣ ታዘዝ ብትባሉ ምንድን ነው የምትሉት እናንተ? አብርሃም ልክ እንዲህ ነው የተባለው፣ ተነስ ውጣ። ደግሞ እኮ ደርሰ ትመጣለህ እኮ አይደለም፣ ውጣ፣ ላትመለስ ውጣ። እኔ ወደማሳይ የት አይታወቅ፣ እኔ ነኝ የምመራ ተብሎ የወጣ ሰው ነው። ቀላል አይደለም። ይህንን መንገድ መርጦ ሲሄድ እግዚአብሔርን ማመን ይጠይቃል። ሄዷል። ግን እዩት፣ እንደዚህ እንኳን እየታዘዘ ከእግዚአብሔር ጋር የሆነ ቦታ ላይ ደግሞ ተላልፏል። ቤቱ ተላልፎ ያውቃል። እግዚአብሔር ግን እንደገና እየመከረ መስመር አስይዞት ያውቃል።
አይደል እንዴ? እንደዚህ ኮን ይሆኑ አያቸው እግዚአብሔር ማለት ሁሉ ጊዜ ምራይ እስኪ እንዳይ እንዳቀርዳይ መንገድህ ምራኝ ይባላል ሁሉ ይፈልጋል ሁሉ ይፈልጋል ዛሬ የቆምንበት ነገር ለነገ ደግሞ ምን እንደምናመጣ እርግጠኞች አይደለንም እርግጠኛ ምን ሆኖ በእግዚአብሔር ላይ ብቻ ነው በሰጠን ጸጋ ላይ ብቻ ነው ክብር ለስሙ ይሁን ከዛ በኋላ ነው እንግዲህ ከአብርሃም በኋላ ይስሐቅ መጣ ይለናል እስቲ ይሄ መልእክት ይስሐቅ መጣ ከዛ ነው ይስሐቅ ደግሞ ያዕቆብንና ኤሳውን ወለደ ከያዕቆብ 12 ነገድ መጣ ይለናል ከ12ቱ ነገድ እግዚአብሔር በዮሴፍ የሆነውን ያነሳል ይገርማል 12ቱ ነገድ በዛ ቤት ያለው እግዚአብሔር ከዚህ ነገድ ጋር ከዚህ ዘር ጋር አላማ አለው ምንድነው አላማ አሁንም ኢየሱስን ማምጣት ነው አሁንም ነመሲሁን ማምጣት ነው ግን አይገርማችሁም ሲቃወሙ አሁን አንድ ዮሴፍን የተቃወሙ ይመስላሉ የእግዚአብሔርን አላማ ነው በዛ ቤት መቃወም የጀመሩት ዮሴፍን ብሎ መዘዝ አረገና ገፉት ይላል እግዚአብሔር ትልቅ አላማ እየሰራ ነው በቤታቸው 12ቱ ያስፈልጋሉ ለእግዚአብሔር አይገርምም ያስፈልጋሉ ግን ይገርማል የእግዚአብሔር አላማ ቤታቸው መጥቷል አሁንም ግን የሰው ልጅ ሁሉ ጊዜ የመዳንን መንገድ ከመጀመሪያው ሲቃወም የነበረ ነው የሰው ልጅ ፍጥረት ምድር ይገርማል 12ቱን ቢያመጣ እንኳን በ12ቱ ቤት እንኳን ተቃውሞ አለ ዮሴፍ የሚባለውን ይገፉታል አይታወቃቸውም ሲገፉ ከእግዚአብሔር ጋር እንደሚጣሉ ከእግዚአብሔር ጋር ተቃራኒ መንገድ እንደሚሄዱ ለዚህ እኮ ነው ደጋግሞ መቃወምን ነው የሚያነሳው መጨረሻ ላይ ወደ እነሱ ሊመጣ ነው ስለዚህ የሚስበው ይሄ ነው እግዚአብሔር እንዲህ ያደርጋል ሰውን ሊያድን ሰውን ሊያሳርፍ መንገድ ይሄዳል አለ ሰውስ ይቃወማል አለ ሲጀምር ከማ ጀመረ ከዮሴፍ ዮሴፍን ተቃወሙት ወንድሞቹ ሸጡት ቢሆንም እግዚአብሔር በዓላማው መልካም ሆነ ምንም ቢሆን በጣም ኮን ሰው ሊያፍነው ሲነሳ እግዚአብሔር ያስመለጠው ዓላማው ይገርማል ሰው ሊያጠፋው ሲነሳ እግዚአብሔር ግን ፈቃዱን እየፈጸመ ሙ ዮሴፍን አውጥቶ በዛች ግብጽ ምድር መሞት መጥፋት በሚገባው ቦታ እግዚአብሔር ጭራሽ እሱን አሰፋው ይለናል ከዛስ በኋላ እንደውም የዚህ 12ቱ ነገድ ማረፊያ መትረፊያ ሆነ ረሃብ እንዳይገለው አደል እንዴ ረሃብ እንዳይገለው በመቶች እኮ የሚቆጠሪ ሰው ነው ይዘው የመጡት 12ቱ ብቻ አይደለም የመጡት በረሃቡ ምክንያት ሙሲላቸው ሙሴ ምክንያቱም ከዚህ ዘር ጋር ሰማይ አላማ አለው ምን መሲሁ ይመጣል አዳኙ ይመጣል የእግዚአብሔር አላማ ይቆማል ይገርማቸዋል ከዛ ይዞ መጣ ይላል አሸነፈ እግዚአብሔር አሁንም የሰውን ተቃውሞ ከዛ ደግሞ ሲቀጥል የሚነግረን ማን ነው ወደ ሙሴ መጣ ይላል ግብጽ ወረደ በጣም የሚገርም ነው በጣም ዲቴል ነው የሚያወራው አንዳንዱ እኮ እዛ ዘጸአት ላይ ምናምን ዘፍጥረት ላይ አታገኙትም የሚያወራለን ከዛው ግብጽ መጣ ይላል ግብጽ ወረዱ በግብጽ ቆዩ እማያቃቸው ዮሴፍን እማያቅ ይህንን ህዝብ እማያቅ ትውልድ ተነሳ ይላል ይህን ህዝብ መቃወም ጀመሩ በዙ ግን ይላል ከዛ በኋላ እግዚአብሔር ደግሞ 430 ዓመት እንደሚገዛ ነግሮት ነበር ይለናል አሁን ደግሞ አዳኝ ሊያመጣላቸው ነው እንደው እንዳለ ይላል እኮ እንደ ኢየሱስ እንደሚያድነው መሲህ አዳኝ ከፊትህ ምሳሌ ሰጥቶ ይመጣልሃል የተባለው ሙሴ ነበር ይላል ይገርማል አሁን ሙሴን ደግሞ በዛ ሞት መሃል ተወለደ ህፃን ሁሉ በሚገደሉበት መሃል አቤት የእግዚአብሔር አላማ አቤት ሰይጣንና ምድር ኃጢአትና ሰይጣን የእግዚአብሔርን አላማ በትውልድ መሃል ሲታገሉት እግዚአብሔር ግን ደግ አምላክ ሰፊ ቸራ አምላክ አይገርማችሁ አላማውን ደግሞ ለሰው ለማዳን እዚህ ሲገፋ እነሱ ሲገፉ ይገርማል ከዛ ሙሴ መጣ ይላል ሙሴ ራሱ እኮ ሲመጣ ህፃን የሚባል ይሙት የተባለ ጊዜ ነው ቀላል እንዳይመስላችሁ ወንድ ልጅ ይሙት ይገደል ምክንያቱም እስካሁን ቆሞ በሚሄድ ውስጥ እኮ ያ እግዚአብሔር የፈለገው ሰው የለም 20 ዓመት የሞላ ወንድ አለ 10 ምናምን ዓመት የሞላ አለ 5 ዓመት የሞላ አለ ግን እግዚአብሔር የፈለገው እዚህ ውስጥ የለም እግዚአብሔር የሚፈልገው እየመጣ ነው የሚመጣው ገና እየተወለደ ነው ልክ እሱ መወለድ ሲጀመር አንድ ትእዛዝ ወጣ ወንዱን ይገደል በስተዋል እነዚህ ሰዎች ያስፈራሉ አሉ ማለት ነው በግብጽ ላይ በዛውን ህዝብ እግዚአብሔር በገዳዮቹ መሃል
عند سان متى يكذب يرن على ما يمدانن من قديزو يعنن سيولد صوستور النات اندليلو علون عليك كجوابت كالوس بانتكو ما يدبك نقرني يدبك أشو اكانو ميدبك وغني امي عليكس امي عليك يمي رامد امي بلاسو تدبكو تعد اسكامجي تدبكو تعد لك انديت ما يدبك نقر بدبكنا چلوتوا صوستور نبر اندمنم لعلك السين يفنو اي مسلاتشو بري يزنقو ويازو امي فلقوني يسطو دولو دولو يأبكو حازو لو واتاتو دولو دولو اتنتين يتبكو بس انا من زنبال بطلتم كو زنبال كن كصوستور والا ايجال يادقنو داد ديلال عندك ان بر لقنينا تاريكو يالقال سلزي من عرقاتشو بك لقزيها بير ستا وانزا دارت على الشيلة እግዚአብሔር ግን ከዮሴፍ ጋር ከሙሴ ጋር ነበር ይላል በማቤት ደሞ ቢያድግ ጥሩ ነው በገዳዩ ቤት አቤት እሱ አቤት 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 ያ ሁሉ ህፃን ቢኖር ሙሴን አንነበረም እኮ ቢኖር ንጉሴ የፈራው እኮ እንደ ሙሴ አይነት ሰው እንዳይመጣ ስታት ያ ሁሉ ህፃን ስታት ዋናውን ግን ማሳደግ ይሄን እግዚአብሔር ታሸንፉታላችሁ ማን ይረታዋል ከአላማው ጋር ሲታገል ሰው ይወድቃል እንጂ ማን ያሸንፈዋል ወስዶ የት ቢያሳድገው ጥሩ ነው እዚህ ጎኑ በቃል ቻለችም ገለዋል ልትታጠፍ ስትይ ያምር ይሆን ዱበቃ አይኑ ያሳዝን ይሆን እግዚአብሔር ልቧን ሩሩ አረገው ስትጻን እኮ ሲሞት ምንም ያልመሰላት ናት አባቱ ያስጨርሳል እኮ ምንም አልመሰላት ግን አይተው ራራችላ እሷ ብቻ አይደለችም ይሄ አይሁድ አይደል እንዴ ገብቷታል እኮ ከነሱ እንደሆነ ልጁ እንዴ መጣው አብ ያስ ደሞ አስገደው ንጉሱ ሳይደንቃቹ ሲያየው ሲራራለት እግዚአብሔር ማለት እሱ ነው ከዛስ ደግሞ ምን ቢሆን ጥሩ ነው እናት መጣ ሞግዚ ስትባል ማንሽ ሳትባል እናቶ እጅ ይደግ ቆይ እንደውም አይቀርብህ ብሎት ማለት ነው እግዚአብሔር አይቀርብ ሄደን በእጁ አታድግም ብሎ ማለት ነው በቤቷ ታድጋለ በእንጀሯ ትበላለህ እንጂ በእጇም አታድግም እሷንም አትመስልም ብሎ እናትን አስመጥቶ በእናቱ እጅ የተፈራው በግብጽ እጅግ የተፈራው ነፃ አውጪ እንዳይመጣ ነው እሱኑ በጎናቸው እያቀማጠሉ አሳደጉት እግዚአብሔር ማለት እሱ አይገርምም የውጭውን ተቃውሞ አሸንፎት ሄደ እግዚአብሔር ከዛ ሳደገ 40 አመት ሞላው ልቡ ምንም ብትሉት ሙሴ በጣም ይገርም ሰው እኮ ነው በእውነት በጣም ከመጻፍ ቅዱስ ውስጥ ከሚገርሙ ሰዎች አንዱ ሙሴ በቃ ልቡ ፍጹም ያ ያደገበትን የግብጽ ቤትን የማይፈልግ በርግጠኝነት እናቱ አንተ ማለት አይሁድ ነህ አንተ ማለት የህዝብ ነህ አንተ ማለት የኪዳን ህዝብ ነህ አንተ ማለት እግዚአብሔር የሚባል አምላክ ይያለች ያሳደገችው እንደሆነ ይገባኛል ምክንያቱም ብዙ ቀውዱን ከታ መጣው ከማንነቱን ሰጠችው አይገርምም የእግዚአብሔርን ዓላማ ጋተችው ገባው በቃ ስለዚህ 40 አመት ሲሞላው ልቡ ያለው የት ነው ብትሉ ዘባርነት ውስጥ ያለው ህዝብ ጋር ሊያየው ወረደ ይላል ሊያየው ሲወርድ ወገኑን የሚመታ አገኘ ሙሴ በጣም ልቡ ጠንካራ ሆኖን የምትሉት እጁም ሰው ገደለ ልቡ በርትቷል ከህዝቡ ጋር ተይዟል እንዴት ብሎ መጣ ሲያሰቃያይቶ የገዛ ወገኑ በሚቀጥለው ደግሞ መስሎታል እንዲደብቆ እግዚአብሔር ሲያሳድገው ልቡን ከነሱ ጋር ሲጓዝበት እነሱ ናቸው እንጂ ኮሱን የራሱት እሱ እኮ ልቡ ከነሱ ጋር ነው የሚጓዘው ልቡን ከነሱ ጋር የሚያስጉዝ ሰማይ እንደሰጠው ገብቶት የገባቸው መስሎታል እንዴት ነው ማየት በቃ እግዚአብሔር ግን አይናችሁን ይከፈተላችሁ ሙሴ ማለት እኮ የነሱ እንደሆነ ያውቃል ግን እንደው እግዚአብሔር በዚህ መጣ ይሆን አይባልም እንዴት ባሉ ይጣባቂ እኮ ናቸው ምን ነፃም ያወጣ እግዚአብሔር ወይ ኪዳነ ዝምነን ወዴት ነህ እሚሉ እኮ ናቸው ግን ምንድነው የሆነው ስትሉ ታሪኩ መጣና አትጣሉ እናንተኮ ወንድም አማች ናችሁ ብሎ ስብከቱን ሲጀምር በጣም ይገርም ቃል ነገሩት አንተን በእኛ ላይ
فراجنا جاجي يا رجمانو بتعم يا سفرقال ما نالو يا غزا وغنوچو فراجنا جاجي بتعم ميغرمنو انديت አልገባቾ ካንተ ተስፋ ሊኖር ይችላል ያለው ራቀርጎ ያኖረ ነው ካንተ ይሆን የሚመጣው ይባላል ሰው ሲጨነቅ ግን የእግዚአብሔርን ሐሳብ ሰው ልጁን ሊቀወማል አሁን ወዴት መጣ ተቃውሞ ወደ ገዛ ወገኑ እግዚአብሔር በለኪዳን ወደ ተጠራው ወደሚጠብቀው ሲጸልይስ የእስራኤልስ ተንበርክኮ እግዚአብሔር ሆይ የኪዳን ሕዝብ ነን እንደዚህ ቆሞ ቢለው የአብርሃም ዘር ነን ከኛ መሐል ደግሞ አንድ የሚያድን እንደ መስዩ ያለ አስነሳለው ብለሃል የታለ ድረስልን ቆማል ፊታቸው ማን በእኛ ላይ ፈራጅና ገዢ ያረገማን ነው ሙሴ ሄቃል ወገቡን ፈታው ፈርዖን ተነሳብ በትሉት ግድ የለው ይሄ ቃል ግን ወገቡን ፈታው ምክንያቱም ልብ ያለው ከዚህ ህዝብ ጋር ነው ጥሪው ለዚህ ህዝብ ነው አልተረደው አያቹ ይለመናል ግን ይቃወሙታል ይፈልጉታል መንገዱን ግን ይቃወሙታል ይገርማል ሙሴ ጠፋ በቃ ወጥ አይገርምም ሄደ ብለው ሄደ ምንም አይመስለኝ እንኳን ሄደ ምን ይጠቅማል እዛ ቤት ያደገ ባርነትን በሚያከብዱን ቤት የበላ ያጠጣ ያደገ ለኛ ምን ይጠቅማል ሄደ ለነሱ ግድ የላቸው የሙሴ መሄድ ግን የዘመን መርዘም እንደሆነ አልገባቸው የሙሴ መሄድ የቀን መቅጠር እንደሆነ አልገባቸው ተቃወሙ መልሰው እግዚአብሔር በሙሴ ነበር ሊመጣ የፈለገው ሰው ግን አሁንም ይቃወማል ተቃወማችሁ አላችሁ ወላችሁ አባቶቻችን ልንገራችሁ ነው የሚላቸው እንደዛ ቆ ነው እስጢፋኖስ አስተውሉ መቃወም ልምድ ነው የአባቶቻችሁ ነው የማን አብ እግዚአብሔር የሚያመጣውን ሁሌ መንገዱን መቃወ የአባቶቻችሁ ነው ሙሴን ተቃወሙ ከዛስ እግዚአብሔር ግን አንድ ስብከት አላፍ ይያንድ ቀን በተሰብከው ጣም ልቤ ውስጥ አለ ምክንያቱም ይሄ አንተን ማን ነው ያለ ያሉትን ቃል አንስቶ እስጢፋኖስ ቀጥሎ ምን ይላል እግዚአብሔር አላከው ማንን ሙሴን ምን ያለውን ቁጥሩ ስንት ላይ ነው እሱን ብቻ ብናነበው እስኪ አንበው እግዚአብሔር ይመስገን አይገርምም ማን ነው ያለውን ያንን ሙሴን እግዚአብሔር ምንድነው ሹምና ቤዛ አያችሁ አርጎ ምን አለው ላከው ራሱን ላከው የተቃወሙትን ራሱን ሹም አርጎ ራሱን ቤዛ አርጎ ነፃ የሚያወጣቸው አርጎ አቤት እግዚአብሔር አሰራሩ አቤት ድንቅ ምህረቱ አቤት ሰፊነቱ ተቃወማችሁ ተውታ ቢለን ኖሮ ድሮ ነበር የሚያልቀልን እግዚአብሔር ግን ትዕግስቱ መዳንን የመዳን መንገድ እኮ እየተዘጋጀ ነው ሰው ልጅ ግን ይቃወማል ከዛስ ላከው ይላል መጣ አይገርማችሁ ይሄ የሸኘነው አይደል እንዴ አቀያሉ ማለት ይሄ ምን አባረሩ እግዚአብሔር በዚህ ነበር እንዴ መንገዱ ይያሉ እኮ የተከተሉት ማይገርም መጣ ይላል ከዛስ በኋላ የቃል ኪዳኑን ያንን ታቦቱን ሰራ ይላል የሚገርመው ግን አቤት ሰውና እግዚአብሔር ህጉን ሰጠ ስርዓቱን ሰጠ ይወላችሁ እንግዲህ እግዚአብሔር ፊታችሁ ከቆመ የሚጠይቃችሁ ይሄን ጥያቄ ነው ይሄን በደንብ ስሙት ምክንያቱም ህዝቡ እግዚአብሔርን ይፈልጋል የሚፈልገው የሆነም የሚፈልገው ቦታ እንዲያደርሰው ከዚህ ባርነት እንዲያወጣው በጎተራ እንዲኖር በራሱ መሬት እንዲኖር በቀፈታ ዘና ብሎ እንዲኖር የፈለገውን እየጠየቀ ያገኘ እንዲኖር እግዚአብሔር መጣ ሲባል ደግሞ በጣም ይገርም ነው አንደኛ ከተያዝንበት ያወጣናል አወጣን እግዚአብሔር ይመስገን ያወጣንና ይቀጥልና ያለው እኮ ነው ለሙሴ ለፈርዖን እኮ ሲልከው እንዲህ ነው ያለው ህዝቤ ልቀቅ እግዚአብሔር ህዝቤ አለ አይደንቅም ህዝቤ ልቀቅ የኔ ነው ቀጥሎስ ያው ለምን ሲለው ያገለግለኝ ዘንድ በዚህ ህዝብ ስራዬን ሰራ ዘንድ ኪዳኔን ፈጽም ዘንድ ልቀቀው ህዝቡስ እግዚአብሔር ሆይ ከፈርዖን እጅ አስለቅቀን ለምን ሲላቸው እግዚአብሔር
ባለጎተራ እንድንሆን የራሳችንን እንድንኖር የራሳችንን እንድንሰራ ለቀቅ አርገን ይዞናል እንደፈለግን እንዳንሆን ባርነቱ ይዞናል እግዚአብሔርስ ከዚህ ላስለቀቀ ከዛስ እኔን አገልግል ለኔ ኑር አልተግባቡ ይሄ ሁለት ነው ሰውና እግዚአብሔርንም በዙ ጊዜ የሚያቃር ነው ይገርማል ወጣ ህዝቡ ህዝቡ ወጣ ግን ምን አላችሁ ህጉን ተሰጣችሁ ለህዝቡ ህጉ ተሰጠው ህጉን ያቀዋል አለ እስጢፋኖስ በጣም ነው የሚገርመው ህጉን ያቀዋል ህጉን ግን አይኖረውም ነበር ማለት ለምን ይኖረዋል አይፈልገውማ ግን ምን ፈልጓል በቃ ከእግዚአብሔር ነፃነትን ፈልጓል ከዛስ እግዚአብሔር የሚለው ህጉ ስንት ነው ይሄን ያህል ነው እስኪ አንዱን በል እጅ አውጥቶ ይናገራ ሲሉት ግን ያል ወደ ልባቸው መግባት አቃተው ይላል ተግባቡ እግዚአብሔርና ሰው የመዳን መንገድ እግዚአብሔርን ብዙ አድክሞታል ሰው ከሚባል ፍጡር ጋር ታግሎብለታል ክቡር ነው መዳን ብዙ አድክሞታል በእውነት ከዛ ህዝብ ጋር በየምድረ በዳው ደክሟል እግዚአብሔር ከዛ አላቸው አሁን ገብቶታል እስጢፋኖስ ያ ታቦት አለው ወይንም ያ እግዚአብሔር የሰጠው ስርዓት ህጉ ህዝቡን ቢብልም ቆየና በጣም እኮ ነው ሙሴ ተራራ ላይ ወጥቶ ሊጸልይ ህግ ሊያመጣ ህግ ከእግዚአብሔር ሊቀበል ህዝቡ እንዴት እንደሚሄድ ለእግዚአብሔር እንዴት እንደሚኖር እኮ ነው ልቡን ለእግዚአብሔር እንዴት እንደሚሰጥ ያለውን ስርዓት ሊቀበል ሲሄድ ህዝቡ እዚህ ቁጭ ይልና የሚታይ ነገር ጠፋ ይላል ከፊትም ይሄድ ጠፋ አይገርምም እሱ የሚፈልገው የሆነ ከፊት ንጉስ ይፈልጋል ከፊት ከፊት የሚታይ የሆነ አምላክ ደግሞ ምናምን ይፈልጋል ከፊት ከፊት የሚታይ ስለዚህ ምንድን ነው ያደረገው ሲሄድ ሲልለት ሙሴ ያወጣን ከግብፅ ሙሴ የት እንደሄደ እንጃለት አሉ በቃ የለም አሉ የለም ሄዷል አሁን ከፊት ከፊት የሚሄድ ነገር ስራ ከፊት ከፊት እየሄደ የሚሰገድለት ነገር ስራ አሮን ስራ ስራ እቲ ከግብፅ ወጣዝ ስንት ታምር ያየ በነገራችን ላይ ከዚህ በፊትም ነግሬያቸዋለሁ የእስራኤል ህዝብ ማለት እንጀራው ታምር ልብሱ ታምር ጫማው ታምር ሁሉ ነገር ታምር ነው አይደለ ተባብለናል ጫማው አያልቅም ልብሱ አያረጅም የተባለለት እኮ ነው ውሃ ከድንጋይ ምንም ውሃ ቆፋሮ ይምጣ ይቆፈር ውሃ የሚባል ነገር የለም የለገዳን የምናምን የለም ውሃ ሲፈለግ በምድረ በዳ ውሃ ይፈልቃል ይጠጣል ምድረ በዳ ዘንባባ ያበቅላል ጥላለ በቃ ታምር በታምር ታምር በታምር እንጀራው እስካሁን ድረስ ሜድን ሰማይ ሆኖ ምድር አልተገኘም ልብላ ብትሉም አይመጣም እሱ ማንም ሰሪ የለውም ከሰማይ ነው የመጣው ሰማይ ያዘንባል ምን መና መና የሚበላ እንደ ማር እንደ ግሬያቸዋለሁ የተመጣጠነ ምግብ ይበላል አንድ ነው ግን ብዙ ነገር ያለው ጤና የሆነ ምግብ የሚበላ ምንም በልቶ እንትኑን የማያሳምመውን የሚበላ ታምር ነው ጤና የተጠበቀ ጤና ምግብ ይበላል ልብሱ እንዴት እንዳላረጀ አናቅም ልብስ እኮ ያረጃል ወገኔ ልብሳቸው አላረጀም ነው የሚለን ጫማቸው አያረጅም የተባሉ ምድረ በዳ ነው ግን ይሄዳሉ ማነው በምድረ በዳ 40 ምናምን ዓመት የሚጓዝ እግዚአብሔር የመራው እንጂ ይሄዳሉ ይጓዛሉ ግን ምን እንደሆነ አናቅም እንጃ ልባቸውም ቢያለ ለእግዚአብሔር ሁሉ እግዚአብሔር የእሱን ጨርሷል የነሱ አንድ ነገር ይጠየቃሉ ልብም ቢላል እግዚአብሔር ሺህ ነገር ይሰራል ቢሄዱ ባህር ይረግጣሉ ምንም ችግር የለባቸው ጦርነት በነገራችን ላይ ጦር ተዋግቶ ያቅም ምርኮኛ መች ጦርነት ያውቃል ሲከበቡ ሙሴ ብቻ እጅ ዘረጋ በቃ ደግፉ እና እንዲህ ሲዘረጋ እነሱ እስራኤል ያሸንፋል መጨረሻ ሲያዩ ጦርነቱን እንዲህ ሲዘ ሙሴ ደከም ሲል ይሸንፋሉ ደገፉ ዚያዙ በቃ ዘረጉ ይሄ ነው ሚስጥሩ አሉ ሚስጥሩ ከታች ጦርነት ያልሆነ እግዚአብሔር ፊት እጅ ሲዘረጋ እስራኤል መታ የምትጨርስ ምን አይነት አምላክ ነው ይሄን ነበር የሚመራቸው እግዚአብሔር ግን እግዚአብሔር አንድ ብቻ ጥያቄ ይጠይቃል ልብ ስጡኝ ህጌ በልባችሁ ይኑር ለዚህ ነው ሙሴን ተራራ ላይ ወሰደው በልባቸው ስርዓቱን ሊያስቀምጥ እነሱስ ከፊት ከፊት የሚሄድ ስራ የሚታይ የሚዳስስ ነገር ስራ ጣዖት
እንዲ የግብፁን አይነት አዎ እንደውም የግብፅ ያንተን የሚመስለው ሺ ነው አምላካቸው መረጡና ያቺን ትኗን የምትመስለው ስራው ወርቅ መጣ ከግብፅ ሴት ቤት ውስጥ እህቶች ወንድሞች ከምንድነው ከግብፅ ወንዶች ሴቶች የተወሰደ ወርቅ አመጡ አመጡ ምክንያቱም እኮ ጠይቀው ነው የወጡት በነገራችን ላይ ከግብፅ እኮ ሲወጡ እምትፈልጉትን ሂዱና ለእመቤቶቻችሁ ጠይቁ እኮ ነው የተባሉት ገብተው ያቺ አልማዟን ስጭኝ ስትል እኮ እያነሳች ነው ደሞዝ እኮ ተከፍሏቸዋል ወገኔ እያነሱ ነው የሰጧቸው ያንን ይዘው ነው የወጡት አምጥተው ግን ምን አረጉት ለጣዖታቸው ይደንቃል ለጣዖታቸው እግዚአብሔር የሰራውን ሞገስ ሰጥቶ ያገኙትን ቅጥቅጥ ቅልጥ ስሩት ስራው አሮን ፈሪ ነው ፈራ ህዝቡን ሰራው ይገሉኛል አለ አይለቁኝም አለ አንድ ድምፅ ናቸው ሰራ ምን አሉት ከግብፅ ያወጣህን ድንቅ እኮ ነው ሙሴ መጣ ሙሴ እኮ ውይ አንጀቱ ርርን ያሉ ከሰማይ ሄዶ የተቀበለው አይደለም በጽላቱ የተጻፈውን ወስዶ ሰበረው ይላል ወስዶ ሰበረው አመጣና ቀጥቅጡት አለ እዛው ፍጩት አለ ጠጡት አላቸው ይገርምም በቃ የሚያረጋቸው ነው የጠፋው ህዝቡ ግን ልቡ እምቢ አለው በቃ እምቢ አለው ለዚህ ምን ይላቸዋል እስጢፋኖስ እንዲህ ነበሩ አባቶቻችሁ እንዲህ ነበሩ ከዛስ ኢያሱ መጣ አላቸው ኢያሱ መጣ ከዛው ዳዊት መጣ ያንን ታቦት ያዘ ኢያሱ ያን በመሐላቸው አስቀመጡ ከዛ ዳዊት መጣ ዳዊት እንዲህ አለ እኔ በአማረ ቤት ተቀምጫለሁ ግን እሱ በማንም ቤት ተቀምጧል ይሄ አይሆንም ለእግዚአብሔር ቤት እሰራለሁ ዛዙኝ ልቀቁኝ አለ ከዛ እግዚአብሔር ደግሞ በጣም ቀና ልብ ሰጥቶት ነበርና አለ እሱም ሲረዳ ነው መሰለኝ አለ እንዲህ አለ እግዚአብሔር ደግሞ በሰለሞን በልጅ ይሰራል አለ አለና ወዲያው የት እንደገባ ታውቃላችሁ እግዚአብሔር ግን ሰው በሰራው ቤት አይኖርም እግዚአብሔር ግን ሰው በሰራው ቤት ቢኖር የሰለሞን ቤት ይኖር ነበር ዛሬ ቢሰራ የሰለሞንን የሚያክላለ ብዬ አላምነው እኔ እንጂ አይመስለኝም ግን አለ እግዚአብሔር ሰው በሰራው ቤት አይኖርም ወዴት ነው የሚሄደው ወደዚህ ወደ ትሁት ልቡ ወደሚንቀጠቀጥ መለከታል ያለ ነው ሰማይ ዙፋኔ ነው ምድር የእግሬ መረገጫ ነ ትሰሩልኝ ዘንድ ምን ቤት አለ እንዴት ትችሉኛላችሁ አለ እግዚአብሔር ሰው በሰራ ቤት አይኖርም ግን አንድ ቦታ ይኖራል እንዲህ ነው እያለ ያለው አንድ ቦታ ይኖራል በሰው ልብ ይኖራል ራሱ በሰራው በሰው ይኖራል እግዚአብሔር ይመስገን ከዛ በኋላ ነቢያቶቹ መጡ አለ ነቢያቶቹ መጡና እነሆ መሲሁ ይመጣል አሉ ሰውን ማደሪያ ሊያረገው የሰውን ልብ ሊቀይረው የሰውን ልብ የእግዚአብሔር መንፈስ ማደሪያ የቃሉ ማደሪያ ሊያረገው ቤተ መቅደሱን ወደ ሰው ሊቀይር ነው ሰማይ የሚፈልገው ሁልጊዜ ሕጉን በሰው ልብ ስርዓቱን በሰው ልብ ማቆም ነው ራሱን በሰው ልብ ማቆም ነው ትልቅ ነው ግን በሰው ልብ ራሱን ማቆም ነው አሉ ምን አረጓቸው መሰላችሁ የእናንተ አባቶች እነዚህ ነቢያት አሰሩ አይደለም ገደሉ አሰቃዩ እምቢ አሉ አሁንም እምቢ አሉ ገደሉ እናንተ ደግሞ አላቸው ቀጠለና እናንተ ደግሞ በጣም ይገርማል መሲሁ መጣ መሲሁ ሲመጣ በውሸት ማሰት ከሳችሁ ገዢ ፊት አቅርባችሁ መጨረሻ ገደላችሁት የቅድመ አያቶቻቸው የታሪካቸው ሲመዘዝ ለእግዚአብሔር እንዲህ ናቸው ሲመዘዝ ከጅማሬው ከአብርሃም ጅላችሁ ዮሴፍ ስትሉ ስትቃወሙ መጨረሻ መሲሁን ገደላቸው አላቸው የእግዚአብሔር ግን አላማ በነገራችን ላይ ሲከሱ ታይታቸዋል ባሰት ነው ይላል ምዕራፍ 6 ምክንያቱም ምን ያርጉት ምን ይገኝበታል በጉባኤው እኮ የእግዚአብሔር እንጂ ሌላ ጠፍቶበት የተመረጠ ነው አይደል በመመኑ ማን እንኳን እስጢፋኖስ ሲመረጥ ሲያገላብጡት የእግዚአብሔር ነው የሚገኝበት እንዲህ
አገላብጠው የጠሩት ለአገልግሎት ምን ይገኝበታል? ውጭው ታዲያ ምን ያገኝበታል? ቤቱ ምን ያገኝበት? ስለዚህ ሐሰት ማቆም አለባቸው። ሐሰቱስ ምስክር ምን አይነት ነው ስትሉት እኮ የሙሴን ህግ ይሰድባል ወይ? ሙሴ ትላንት ሲቃወሙት አልነበር? ዛሬ ደግሞ ደጋፊ አይመስሉም? የሙሴን ህግ ይሰድባል። ሲቀጥልስ ያ አሳች መሐላችን በነበረ ጊዜ አይለቁትም ኢየሱስን። አይገርማችሁ? እሱስ ቤተ መቅደሱን አፈርሳለሁ ሰራለሁ ሲል ነበር። አሁንም እሱን ይደግማል ይደግፈዋል። ስለዚህ ብለው ያሰት ምስክር አምጥተው አቆሙ ነው የሚለው። በዚህ ሁለት ነገር ተከሰሰ። እሱ ይህን ሁሉ ነገር አስረዳ። መጨረሻ ላይ እናንተም ተቃወማችሁት ብሎ ተናገረ። ይሄ ጊዜ ነው እንግዲህ አይናቸው ደም ለበሰ። ግን እንደምታውቁት ታሪኩን እያዩት እንደ መልአክ ፊት እያዩት ሲጀምር ገና ንግግሩን ተከሳሹ ነው ቀርቦ ሲያዩት ያስፈራል። ግን ደግሞ አቤት የሰው ልብ ይህን ሁሉ አልፎ ይሄዳል፣ ይህን ሁሉ አልፎ ይሄዳል። ድምዳሜውን አሟሟቱን ላርገውና ከዚህ ግን አንድ ነገር እንያዝ። እግዚአብሔር የሚፈልገው ምንድን ነው? ምንድን ነው እግዚአብሔር የሚፈልገው? እግዚአብሔር የሚፈልገው በሰው ማደሪያ ራሱን ማድረግ፣ በእኛ ውስጥ ማደር፣ የመንፈሱን የሰው ልጅ ማደሪያውን መንፈሱ ያለበት ሰው አርጎ ሊሰራን፣ እግዚአብሔር ያለበት ሰው አርጎ ሊሰራን። አይገርማችሁም? አይገርማችሁም ወይ? ሰው ሁል ጊዜ ምንድን ነው ስራው? ሁል ጊዜ አይገባውም የእግዚአብሔር አሰራር። ሁሌ ይቃወማል፣ ሁሌ ይታገላል። እግዚአብሔር ግን የፈለገ ነገር ብታስደስቱት ልታስደስቱት የማትችሉት ምድር ሞላ የሱ ስለሆነች ነው። በምን ቤት እንስራና እናስደስተው? ምን ሰተንስ እንደው ልቡን ደስ እናሰኘው? እግዚአብሔር ሁሉ የሱ ነው። እግዚአብሔር ግን አንድ ነገር ይፈልጋል፣ የሰው ልጅ ማደሪያው ማድረግ። ይሄ ግን አይደንቅም? ይሄ ግን አይገርምም? ለዚህም በዘመናት መሃል ደክሟል፣ በዚህም በዘመናት መሃል ተጉዟል። ይሄስ አይደንቅም? እንዴት እኔ ትልቁ እግዚአብሔር ኢየሱስ እኮ በመስቀል ላይ ሲሞት ኃጢአት የሚባል ከሰው ላይ አንስቶ በደልን አስወግዶ አይደል እንዴ? የሚገርም እኮ ነው። ሰው ከእግዚአብሔር ሲጣላ ደግሞ ኃጢአት የሚባል መጥቶ ይቀጠቅጠዋል፣ ይገርማቸዋል፣ ባሪያ ያረጓል። እኔ እኮ እግዚአብሔር ደንቢ ብሎ እኮ ባርነት የሌላ ባይኖር ጥሩ ነበር። ሰው እንኳን የእሱን እንኳን መሆን አይችልም። እግዚአብሔር ደንቢ ካለን እኮ ወደድንም ጠላን እሺ ሳንል የሚገዛን አለ፣ እጅ ሳናነሳ የሚቀጠቅጠን አለ። ኃጢአትም የሚባል አለ፣ ሞትም የሚባል አለ፣ ሲኦልም የሚባል አለ፣ ከሁሉ በላይ ደግሞ ሰይጣንም የሚባል አለ። ተባብረው የሰውን ልጅ ያደቁታል። ምንድ የሰው ልጅ ምድር እንደዚህ እኮ ትርምስምስ የምትለው እኮ ለሰማይ ሀሳብ እምቢ ብላ እኮ ነው። እምቢ ስትል የሚሰብራት ደግሞ አለ፣ ከታች አለ፣ ሳትወድ የሚቀጠቅጣት አለ። ግን እግዚአብሔር ጸጋን ያብዛልን። በእውነት ለሱ መገዛት እግዚአብሔርን እሺ ብንል ህይወት ሊበዛ፣ ልባችንን ብናስገዛ እውነት ሊበዛ፣ አሜን ብንል ህይወት ሊበዛ፣ ዘላለማችን ሊያምር፣ ዘመናችንም ሊያምር፣ እግዚአብሔርን ተሸክመን ልንጓዝ፣ መንፈሱን ተሸክመን ልንጓዝ፣ ቃሉን ተሸክመን ልንጓዝ፣ የመንፈሱ ማደሪያ ልንሆን፣ ሊቀድሰን፣ ሊለየን፣ ለሌላ ምን ፈለገን? ስሙን በእኛ ሊያከብር፣ እኛ እሱ ሲከብር አብረን ልንከብር። ለክብር እኮ ነው የሰው ልጅ። ለምንድን ነው እንቢ ያለ ልቡ? የተጠራ ነው እኮ ለክብር ነው፣ ለህይወት ነው፣ ለእውነት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ትልቁ ዓላማው ምንድን ነው? ማደሪያው ሊያረገን፣ ማደሪያው ሊያረገን። እግዚአብሔር ሰው በሰራው ቤት አይኖርም፣ በአማረ ቤትም አይገኝም። ግን የት ይገኛል? ደካማው ሰው ጋር ይገኛል። እንዴት ሊሆን? የኃጢአተኛው ሰው ጋር ይገኛል። እግዚአብሔር እኮ ቅዱስ ነው፣ እንዴት ኃጢአተኛው ጋር ይገኛል? እሱ እኮ ንጹሕ ነው፣ እንዴት ይገኛል? በደሙ ሊያጥበው፣ ሊያነጸው፣ ሊቀድሰው፣ ከዚህ እድፋም ዓለም ሊያወጣው፣ ከታሰረበት ሊፈታው። ከእሱ ጋር በኖር እኮ መፈታት ነው። እሺ ብንለው ክብር ነው። የሚለመንም እኮ አልነበረም። የሰው ልጅ እሺ ብንለው እኮ ክብር ነው እንዴ! ማን ነው እንደው የስልጣን ጥያቄ ሲሰጠው እምቢ አለ? ሰው ሁሉ የሚሟሟተው ለሱ አይደል እንዴ?
بندو بدجاجو بيمات اللاجو سولس بزونا قرب تاغنو بزيادة ماني تالال سوات وات عندو عندو قرمي تاغنو لزيادة لدي انديت سولي جيا سماين ترين بيلا ياتات ارانو كولا كبرنو ياتات ارانو لهيوتنو نوبا لباتشو لنقاس لنور راساتشو سطوين يبلن يا كبرو جيتاني كبر بنو منفسو اللي افسب بنو السرات ميبالي ليلون هيوت السرات ميبال ديابلوس مايدف روني وات علام ماتمتاش ماتاش انفون يوات عند كوكبر يوات لسات انو برت يوات لسات انو امي سات اد راسون نو راسون نو ملكوات راسون نو قلبتون نو حيلون نو يواتون نو سلامون نو راسون نو امي سات اد الشبين لباتشن لقيتا الشبين لباتشن من مقوانا لما ميقربن كبر نو مياغنين سقايب زا ولم يسولي جيتا قلو قنهن كبرون نو كجماري وسراو جمرو تاقلتش مدر اكزيابير جنبو الدجوت مال تاقنية يا قنيوت كبرو بات ايوت اكزيابير ينيوت يابزالن وقنو تشي تريو كبر ترينو تريو اني بس هما داريال نورم قنجو قنجو انسا لينيات ارونو يما اتشنان سن نقامت سن تنفس سن هيد اوارا باي نور لينيانو እግዚአብሔር ቤቱን ወልውለን بنስቀምጥለት በቆንጆ ቤት ብሎ የሚመርጠው ቤት የለው ቆንጆ ልብ ነው የሚመርጠው እሱ እሱን ያከበረ ልብ ነው የሚመርጠው እሱ ቤቱ ለኛ ጥሩ ነው ልባችን ግን ለሱ ነው ስለዚህ ልብ ለሱ ይሰጠው በዘመናት ባል ሰዎች የተጣሉት ልባቸውን ለመስጠት ነው ወገኖቼ ዛሬም እግዚአብሔር የሚፈልገው ይሄንን ነው ይሄንን ነው ልብን ነው ህጉ أنا بباتشوت أوقاتشوت على شو بلباتشو ألتغنيو جراش لباتشو ودى قبس تملس على شو إقراتشو ودى كنان لباتشو ودى قبس إقرمان إقراتشو ودى كنان ودى مفلقوت لبس እግዚአብሔር ባወጣ ቦታ ነን ይላሉ አይገርማችሁ እየሄድን ነው ወደ ኪዳኑ ቦታ ይላሉ ለነሄድ ነው ወደ ጎተራችን ወደ ራሳችን መሬት ወደ ነጻነታችን ስታቸው ይጓዛሉ እንዲ ብሎ እግዚአብሔር ሲያቸው ልባቸው ግብጽ ገባ አውጣን ወዳሉት ወሽንኩርቱ ይላሉ ትዝ አቢ ትዝ ይልሻል ባርነት ትዝ ይላል እውነት ባርነት ይደነቃል አይ የሰው ልጅ ለእግዚአብሔር ከመኖር ባርነት ይሻለዋል በቃ ለእግዚአብሔር እሺ ከማለት በቃ የሰው ልጅ ይመርጣል ከባድ የሰው ልጅ ግን እሱ ምረቱ ነው የታገዘን የያዘን አይገርምም ልብ ይሰጠው ዛሬ ከአባቶቻችን የተማርነው ታምራቱም ምኑም ለእግዚአብሔር አላደርስ ያላቸው ለዚህ ነው ልብ እግዚአብሔር ደግሞ ሲያቸው እግዚአብሔር ይመራው እናንተ ተዘምሩላት አላችሁ ከዙሪያቸው ቆመን ባህሩን ከፈለላቸው ይያለ አቤት ድንቅ ስነ እነሱ በተከፈለ ይዳሉ ልባቸውን ለእግዚአብሔር መስጠት ያቃተው እየነፈጉት ክፈላውንም ይላሉ ክፈል ውሃም ይምጣ እንጠጣ ይላሉ ግልብ እንብያለ እንብያለ የው ልባቸው ዋጣቸው ከእግዚአብሔር ወሰዳቸው አላቸው እግዚአብሔር ይርዳን በዚህ ዘመን የሱ ማደሪያዎች ሊያረገን እንደጠራን ፍጹም ለማዳራን ለማደሪያው ለመሆን የተዘጋጀልብን ያብዛልን በእውነት ክብር ነው በቀደም ዝም ይሳስብ እንዴ ይሄ ነገር እኮ እንዴ ወላንቲ እኮ መለመን አንነበረብንም እኔን ጠራኸኝ ለዚህ አሁን ቀድም በቃ እኔ ለኃጢአት ለክፋት ልሞት ለአንተ ጽድቅ ልኖር እኔ ማን ነኝ የሚባል እኮ ነው እኔ ማን ነኝ በዚህ አመጸኛ በኃጢአተኛ ዓለም መሃል ያንተ ጽድቅ ቃል መሆን እኔ ማን ነኝ የሚባል እኮ ህይወት ነው ቤቴን ምንን የምትፈልግ እኔ ማን ነኝ ያንተ ክብር መገለጫ ለሆን እኔ ማን ነኝ ተብሎ ታጠቅልሎ ልብ ይሰጠዋል ለዚህ ጌታ ይርዳን ይርዳን ልብስ የሰጠው እስጢፋኖስ ከሰማይ ጋር ተግባባ ከሰማይ ድምጽ ጋር እሺ አለ እናንተ ሰቀላችሁት ይላል እንጂ እጁን ያልከተተ አደረገው በእግዚአብሔር ሥራ ላይ ለአመጽ ያልተሳተፈ አረገው አይገርምም ፊቱስ አይገርምም ከሳሾቹ ከበውታል ብቻውን እኮ ነው ብቻው ሌሎቹም ጎኑ አንነበሩ ብቻውን ያዙት እንትኑን አልቻሉትም ይላል ይገርምኝ ንግግሩ መነገራችን ላይ የመጣው ተራ ቦታ እንዳይመስላችሁ
شنغو أبال ما نو بشنغو محل نيكوما شنغو مالات ميال سبا ولات سبا منا من ناتشو النزي انتي ميازورو ناتشو إسرائيل نزب بكا عيمانو تون تباكي ناتشو عندو نغرم بولاتيكو منا منم تغافاج ناتشو بطام بنغراج لا يزي شنغو أبال عندو ساول نو يزاريو أولوس أبال نو زم بلوم سوتش عدلوم هكون مياكو ناتشو تانك كويتا معروف وكاتم لب زيرو اين اجوي سماي جنم يقود بما نويت تبوت براسوك زي ابير بساتوك راسوك زي ابير بساتوك دجري اجوم بمن سر راسوك زي ابير بساتوك هك اشي اين ولو بقى كفتا بوتا يا ايمانوت مرينت كيت هاغن راسوك زي ابير دا موسي بساتوك السودان قامو موسى تكاو ماتشو إلى الهجون تامنو ميغربو أواكي ناتشو هجون تانك كاو يقال يكاسا سوتم ينسو مياقوتم مياقوتن عبالاشتون جن ستايوس لبيل على الله لبيل جيزي على لبيل مولو جيزي سراهدو من نزي سويت ارشاهدو وجبلو يكزي عبيرن هجنو أمي كتاتلوت يكذابيرن سرعتنو مياستبكوت أجر ماتشو لينا سرعي لاتشو مولوكي زيناتشو جن لبيل لبيل أيغابا ميكذابير أصاب تكامينو ندوم تكامينو أندوم ساولنو أمتو ناوك أموت لما جمّر أغناس ياك أموت يلال كدب فيتو عندما الأكت في تيابرا الليلة أدى؟ That's why we learn from the world. Malak knows how no yellow no misamut. Malak knows how no mean. And the Malak so go on a batch of quantum sooner at some mutum. At least the Shiank and Quanat Samutum. Mbialu, Yanulus of Quacho Mbialu. Catalos, and the Zo Yan and Mimasel so, but in Galio grew Yazut. As for Rachu, did I to look with Yalaso? Malkunig grew me as for Rasso. Xavier Comogas so total. يعني مياس فرصه انديت يزوتم من دوتو ككتما وچ علاقم غن يزوت وطو انداو من دميلن ساول بمموتو تسمامتو نبر لبس يزو نبر ميلن لمن دونا تاقالاچو ماري وسو سلا نبر نو يونا بلون ينسالن مكنياتوم ساول بزا غزي لاي بدنغا عند يوغر سيل يشنغو ابال لبسوچون وغاريون لبس سبسبو ميطبق ميز وانا ماريو نو يا ساو اندي موت يا نساشيو نو ساو سلازي ساول سبسبو يا زمالت فقدروت بالوت هكون سدوال ميل استيفانوسس يغرماچوال اني ولي لالو دنگايو متو گو وسين لاولاي يا سماي مسكوت تكفتا گو ولوما سماي ني كفتو دنگايو گن من دنگاي نو انجي لناسو اسو سماي ايه اسكاون دراس اندزاينت راي ايتو مياق اي مسلنيم እሱ ግን ጮኸ አየው አለው አለ ለሚኖሩለትስ ልባቸውን ለሰጡስ ሰማይ አብሮ አለ ጌታ አብሮ አለ ይሄዳል እኔ ብዙ ጊዜ ላለው ጌታ ሆይ ከኔ ጋር ሁን ሰው ልቡን ለጌታ ሰጥቶ ጌታ ይሄዳል እዚህ ነው ያለው ልቤ ሲሻሽ ነው ልቤን ላንተ አርገው ነው እንጂ የሚባለው ከኔ ጋር ሁን አይባል እኔ ካንተ ጋር ልሂድ ነው የሚባል እውነት ልንገራችሁ እግዚአብሔር ልባችሁን ለሱ ሰጣችሁት የትም አይሄድም እዛው ነው በመከራችሁ አለ በደስታችሁ ጊዜ አለ የት ይሄዳል ማደሪያው እናንተን አርጓል ማደሪያው እኮ እናንተን አርጓል አይገርምም ስለዚህ ምን ሆነ ሰማይ ተከፈተ እነሱ የወገሩት ይመስላል አያው አለው ይጮሃል ምንድነው የሚለው ሳውል በእርግጠኝነት ጳውሎስ በሕይወቱ ውስጥ ትልቅ ሥራ የሠራ ያቀን ይመስለኛል ምክንያቱም ልክ በደማስቆ ላይ ሲገባ እስጢፋኖስ መጥቶ ፊቱ ግጥም ያለ ይመስለኛል ምክንያቱም ንግግሩ ይደንቃል ሰው ሊሰማዋል አየው አለው ሳይው ሲያየውስ ቆሞ አየው አለው አቀባበል ያደርግለት ወንድ ከሰማይ ከዙፋኑ ብድግ አለ ክብር ለስሙ ክብር ለስሙ ቆሞ አንድ ቀን እኮ ቆሞ ይቀበለናል ወገኔ ልባችሁን ብትሰጡት አትከስሩም
برغت عند نغر الله عالم انانتن اتوداچو ميسوسن ستاسغبو لباچو بنانته يسوس برامت سيجمر بنانته يسوس بسرا سيجمر عالم كل غزي يا اغزابيرن تقاومالچ وله تقاومالچ وله تقاومالچ يا ازوتن اغزابيرن مسا وي تقاومالچ باريو انو من يدنقال كمتاموكاشن كموتو اغار كمتاتبابره من الله تقاومان يونا نغر يونا يا سماي موناچن نو متارغاغتل ليلى من ارغچ سمايس تكفته አየ ወልድ ተነሳ ከዙፋኑ አያለው ምንድነው መጣው ቆሟል ሊቀበለኝ ቆሟል ለእግዚአብሔር ይመስገን እግዚአብሔር ይመስገን ወይ ያለ ይመስለኝ እነሱ ድንጋዩ መስሏቸዋል ነው እንደው ተከፍቶ ብናይ ማለት ነው ያውም ደግሞ እኮ ኢየሱስን በመድር ላይ ሲንከራተት ሲናክ ሲተፋበት ሲገረፍ ነበር ያየው እኮ በክብር ነው ምን ይመስል ይሆን ምን ይመስል ይሆን በክብሩ ምን ይመስል ይሆን ማል በፊቱ ይቆማል አየው አለ ወክብሩ አለ እንደ ምድርም አይመስልም ማለ እንደ ትላንቱም አይመስልም ማለ ምን አይነት ክብር ነው ይላል ጉድ ጉድ ሲል ድንጋይ በላይ ወሱ ይላል እግዚአብሔር አብረው ለሚቆሙት ሁሌም አብረው አለ በመከራም አለ እስከስ ትንፋሳችን መጨረሻም አለ አይገርምም ከዛስ እንደ ጌታው ሲያቸው አዘነላቸው አዘነ አባቶቻቸው ተቃወሙ ትላንት ኢየሱስን ተቃወሙ አሁን ኢየሱስን የሚሰብኩትንም እየተቃወሙ ነው እሱ ግን እንደዚህ አለ ጌታ ሆይ የሚያደርጉትን አያውቁም በቃ አያውቁም ቢያውቁ እንዴት ያረጋሉ በቃ አያውቁም ምፈጽም አልገባቸው የሰማይ ቋንቋ አልገባቸው ልባቸውም ቢብሏቸው እኔ ግን ለምንአለው ምራት አርግላቸው ኢየሱስ መስቀል ላይ ታያችሁ አባቱ የሚያደርጉትን አያውቁምና ይቀርባላቸው እኔ ጴጥሮስም ሲሞት እንደዚህ ያለ ነው የሚመስለኝ ቢጻፈልን ጳውሎስም ሲሞት በሰማዕታትነት ይሄን የደገመ ነው የሚመስለኝ ያዕቆብም 12 ሐዋርያት ባብዛኛው ሰማዕታት ሆነው አለቁ ሲባል እንዲህ ያሉ ነው የሚመስለኝ የሚያደርጉትን አያውቁም ይቀርባላቸው ብሎ ጸጥ አለ ይላል ተነሳ ቢለን ጥሩ ነበር ይሄን የመሰለ ሰባኪ በጥዋቱ ታሪኩ አለቀ ግን ገባ ሄደ ወደ ተሻለው ወደ ከበረው ወደ አባቱ ጉያ ልቡን የሰጠው ጌታ በዚህ ምድር ልቡን ሰጠ እጁ ታቀፈችው ሰማይ ሃሌሉያ ልቡን ሰጠው ለክብር ነው ወገኔ አንድ ቀን በእጁ ቅፍን ገባለን ጸጥ ወዳለው ከተማን ገባለን እሱ ወዳለበት ክብር እንደርሳለን የዘላለም አለ ወገኖቼ ለኢየሱስ ሰው ልቡ ሰጥቶ ዘላለም ውስጥ ነው የሚገባው የዘላለም ክብር ውስጥ ነው የሚገባው እቺ ምድር ነውጠኛ ናት ረፍት ያለው ሰማይ ነው ወገኔ ልባችሁን ስጡ ጠደኛ በሆነው ዓለም ውስጥ አንተባበርም ምንም ብትገፋን ለስሙ ክብር ልባችንን እንስጥ ረፍት ከፊታችን አለ የተረጋጋጠው ነት ነው ወይ እግዚአብሔር ይመስገን እንዴት የተረጋጋጠው ነት ነው በዚህ ምድር ምን የተረጋጋጠ ነገር አለ ምንም በሉኛ ምንም እንትን ነው ስትሉት ቢጫ ነው ስትሉት ጥቁር ሆኖ ያድርባቸዋል ነጭ ነው ስትሉት ሰማያዊ ሆኖ ያድርባቸዋል ይሄንንማ አምናለሁ ይሄ ንክ ነው እንዴ ነው የሚባል እንትኑ ማለት ብላችኋል አብራርታችሁ ስታድሩ ታሪኩን ቀይሮ ታገኛላችሁ በሰማይ ግን በሰማይ ተዘጋጀልን ክብር ወገኔ ከሱ ጋር ልንኖር የተጠራነ ህይወት የተረጋጋጠ ነው በቃ የተረጋጋጠ ነው ማንም ከዚህ ህይወት ሊያወጣን የሚችል የለም ማንም ድንጋዩም ሞቱም መከራውም ያለው የሌለው ቢመጣ ወገኔ ከዚህ ህይወት ሊያወጣን አይችልም እግዚአብሔር ለህዝቡ ያዘጋጀው ራሱን ማደሪያ በህዝቡ መካከል አርጎ ለረፍት ያዘጋጀው የከበረ ህይወት ነው የከበረ ተስፋ ነው በርቱ ልቤ ተለመን ነው ለክብር ነው አቃ ዓለም ደሞ ብትገፋን ባይገባት ነው ምራት ይለመንላታል ባታየው ነው ብታየው አብራን ተተባበረው ነበር ባታየው ነው ግን ከባርነት ነፃ አውጥቶን ከኃጢአት ከኛና ከሰይጣን አድኖ ለራሱ አረገን አሜን በርቱ የሚመጣ ጌታ አለ እናርፋለን አሜን እናርፋለን አሜን
አይገርም እናርፋለን ኢየሱስ ይመጣልን እናርፋለን ለዘላለም በቅፉ እንኖራለን በክብር ነው አሁን በክብር ነው ከዚህ በኋላ ውርደት የሚባል አያገኘውም ኢየሱስን ኢየሱስን ከዚህ በኋላ ሺ ብትጮህ ብትቃወም ልታዋርደው አትችልም በክብር ይመጣል አሜን እኛም አብረነው ለዘላለም እንኖራለን እንጸልያለን እግዚአብሔር ይመስገን